በአሁኑ ሰዓት ጅጅጋ በጣም ከምንም በላይ የተሻለ ነገር ነው ያለው ሰላም ነው ያለው waxa weeyaan dhulka ay waraabiyaan waa 2000 hektar 2000 hektar waxa lagu talagalay qorshuhu wuxuu ahaa 2000 oo qoys oo qoyskiiba hal hektar in la siiyo ee 1500 baan yaa hadda ilaa lagu qiyaasaa dadka ka faa'iiday በውሃ በትምርት በጤና እንዲሁም በመንገድ መንገዶች ላይ አራቱ ላይ ትኩረት አድርገን ብዙ ለውጦች መጥቷል دي سمعنا كتما لايكو متاو نغل اند نغل الله يونت يا قال اني قال لي انتان اسون قال له انتان عندي يتيوان يكك يتقبب لنا يدغ في الصومالي حزب تقباي نو ابرو يمينور حزب نو اندي كلهم هبرتسب كلهم سلام ودار نو سمنتي عمت عديلي برزدانتي نبرة سمنتو عمت يزيد تاثر كوينه تنشية بيت ريج انجري عندي سو ايبا كامي زيغا جين سو سو ارا سو يقبال زيغا هجيب غار مالتنا زيغا نبرة اللي نبرة من دزا كزا سو بتعامي فرالي چوهال لمنت چوهالي زيمبال انجي فري يالو زيغا يكولو فالو لاي لاي ሲሎጋደን የገባሰው ከ195% ቲቪ በሽተኛ ሆኗል አቨሬጅ በየቀኑ እዚ እስር ቤት የሚሞቱ ሰዎች ዛሬ 20 ሰው ይሞታል ከየቤቱ ሬሳ ይወጣል ነገ 20 ሰው ይሞታል ዛሬ 6 ሰው ይሞታል ዛሬ 10 ሰው ይሞታል በተለይ 2005 2006 2007 ነበር በጣም ከፍተኛ ችግር የነበረው ከፍተኛ የኢሳዊ ጥስቶች ነበሩ እንደ ለምሳሌ አሁን እንዳያቸው ጆሎጋደን ሶል ባሎ ከናቱም ብዙ ሰው የሞቱበት አካባቢ ነው ወደ 20 ሺህ በላይ እዛ ትንሽ ቦታ ያየው ያለ ፍርድ ያለ ምንም ያለ ህግ ያለ አቃቢ ህግ ያለ ፍርድ በሳቁ ሰዎች ይስተጋሩ ነበሩ ስለዚህ ብዙዎቹ ሞተዋል ብዙዎቹ አካል ጉዳተኛ ሆኗል በርካታ የሆኑ የሰብአዊ መብት ጥሰቶች የሚፈጸሙበት ክልል በአጠቃላይ ፍራቻ ያለበት ህዝቡ መንግስትን የሚፈራበት መንግስት ይፈራል ስንል የህግ በላይነት የሌለበት ያለ ፍርድ ሰዎች የሚገደሉበት የሚምጠፉበት ሴቶች የሚደፈሩበት የንብረት ዋስትና የሌለበት በጣም በብዙ ሀገር ያልታየ አይነት ጭካኔዎች የሚካሄዱበት ክልል ሆኖ ነው የቆየው ማለት ይቻላል የኛ እድሜ ከሐምሌ 28 2010 ወደዚህ ያለው ትርፍ እድሜ ነው እንድንሞት እንድናልቅ ከመሬት በታች እንድንሆን የተፈረደብን እንደሰው ይዛለት ነው ማሙልኪ ሆሬ ማሙልመችን ወራቡ ውሃ قف هبنكي انو سوتوس يونبتك سوتوس
قرات كسكو سيحنا يمتش قد كسو التوس قرات كسكو سيحنا يمتش قف ولي بس واقو محوكو بري بيهي يبدبت يسكاي يسرات يدبدبا أبزانيو يكللو مع برسب ወደ ስደት የሄደበት አስከፊ ጊዜ ነበር። የሱማሌ ክልል ከለውጥ በፊት የሚታወቀው እንደ ጦር ካምፕ ነው። ሱማሌ ላለፉት አመታት የጦር ካምፕ ሆኖ የጦር ሰራዊት የጦር መሳሪያ ለማንቀሳቀስ የሚታሰቡ ስራዎች ካልሆነ በስተቀር ህዝቡን ማዕከል ያደረገ የልማት ስራዎች በሱማሌ ማሰብ እንብዛም የተለመደ አይደለም። የለውጡ አመራር ወደ ክልሉ ሲመጣ የመጀመሪያው ትኩረት ፈረሰ ክልል ስለነበረ ወፍቱ የነበረው ሁኔታ ያንን መልሶ ቶሎ ወደ ስራ ማስገባት ነው። ስለዚህ መጀመሪያው ትኩረት የፈረሱ የመንግስት መዋቅራትን መገንባት፣ የፈረሱ የጸጥታ አካላትን እንደገና ማቋቋም፣ የቆሙ የልማት ስራዎችን ቶሎ ወደ ስራ ማስገባት እና ህዝቡን በአጠቃላይ ህዝቡን ማረጋጋትና ሰላም ፍትህና ልማት ትኩረት አድርጎ እነዚህ ግቦች ሊያሳኩ የሚችሉ ስራዎችን መጀመር ነበር። እዚህ ውስጥ ያለው ሰው ኃይል እንደገምገም ነው ግማሻቸው ከስራ ውጭ አረግ ነው። ይሄ ሁሉ ቶርቸሪንግ ኢሳዊ መብቶች ያልተሳተፉ ሰዎች ወደ ፊት እንድናመጣና ኮሚሽነሮቹ የዞን ኮሚሽነር እንድናረግ ዲፓርትመንት ኃላፊዎቹ እንደ አዲስ ለውጥ ነው ሰው ኃይሉ ማለት ነው። እዚ ያለው የሰባይ መብታያዝ በነግሩ ውሸት የሚመስል እውነት ነው። እኛና ፖሊስ ያለን ነጻነት የሚያደርጉልን ነገር አቅርቦታችን ወንድማማችነት እንጂ ያለው ነገሮች በጣም ጥሩ ናቸው። ድሮ መንግስትና ባሁን መንግስት ሚለያየው ድሮ መንግስት ዝም ብሎ ቤት ገብቶ ሰውን አፍሶ ይታሰር ነበር። ባሁን መንግስት ግን አንተ በሰራው ወንጀል ነው የምትታሰረው። እና እዚ ከመጣ በኋላ እንክብካቤ ሙሉ ይሰጣል። ልጅና አባት ባል በቃ የሚያስፈልጉ ነገሮች በተገቢው ሰዓት ይመጡልናል። ሳሙናዎች፣ ኦሞ፣ ውሃ በየሰዓቱ ነው የሚቀዳልን። ምግብም ሰዓቱን ጠብቆ ይመጣልናል። በተጨማሪም ደግሞ እንደዚህ አይነት እድሎችን ለኔም ለሌላውም ታራሚ የሚሆን በእንጨት ሙያ በኩል አለ፣ በልብስ ስፌት አለ፣ ብየዳ አለ፣ በቤት ግንባታ እንደዛም ነገሮች አሉ። እና ብዙ እድል አለ እዚህ ውስጥ ማለት ነው። ታራሚው ሲጋራ በሚሰራው ስራ ወጥቶም ውጪ ላይ ህብረተሰቡን ማገልገል ራሱንም መጥቀም እንደሚችል ብዙ ጠቀሜታ ይኖራል። በአራተኛ ክፍል ያቋረጥኩት ነበርኩት። አሁን እዚህ ነው ትምህርት ቤት ያቀጠልኩት። አሁን ስምንተኛ ክፍል እዚህ ነው ሰርኩት። የተለየ ደግሞ እዚህ የእጅ ሞያም አለ። አሁን እዛ ነው በይዳ የለመድኩት ነው። እንደምት ያለ ካብቆች አሉ። በጣም ደስ የሚል ነው። በፊት ውጭ ያለው መስማው ወይስና በቃ በጣም ነበር ምፈራው። አያያዙ ስለቾሎ ጋለንም ስለሰማው በጣም ነበር ምፈራው። ግን ከገባው እንደ ቤት ይመስለኝ በቃ በጣም ደስ የሚል ኑሮ ላይ ነው። የራስ ምታቱን ከቢዝን ኪነናችን እናገኛለን። ሌላ ነገር ደግሞ ጤና አለን። ከዛ ይብለጥ ደግሞ ሞዲስ እናገኛለን። የእጅ ስራ አለ። የልብስ ፊት እንማራለን። ትምህርት አለ። ቁርአን አለ። በቃ አንዳንድ ጊዜ ደግሞ እንደታሰረንም አይመስልም። በቃ ቤተሰብ ሆነን የምንኖር አንድ ላይ ነው የሚመስለው። ማረሚያ ቤት ውስጥ ያለው ነገር በጣም ደስ ይላል። ሁልክ በቃ እንደ ቤታችን ነው። ሴቶች በተለይ በጣም የተለየ መብት ነው ያለን። በጣም ጥሩ ነው። የሚመጣልን 3 ጊዜ ምግብ ጥሩ ነው። ህክምና በኩል እዚህ ክሊኒክ አለን። ከዛ በላይ ከሆነም ሪፈር ይደረጋል። አምቡላንስ አለ 24 ሰዓት። ትምህርት በኩል አሁን ቁርአን በጣም እንማራለን። እዚህ ማረሚያ ቤት ያለን ቆይታ 2 አመት ነው። የሰማይ መጥሳትም የለም። ያለው ክትትልም ጥሩ ነው። ያለን ቆይታ ከቤተሰብ ከመራቃችን ውጪ
ሌላው ቆይታችን ጥሩ ነው እንደ ሰርቤት አይነት ስሜት ይላል እኛ እንደ ወታደርም ተጽዕኖ እናደርግባቸው ቤተሰብነት ከቤተሰብ በላይ ነን ከቤተሰብ በላይ አብረናቸው ነው የምንበላው መንግስት ከሚያቀርብላቸው ውጪ እኛ ወጪ ድረስ ከተማ ድረስ በመሄድ ሁሉን ነገር እናመጣላቸዋለን እንተባብራቸዋለን ቤተሰቦቻቸው ቢመጡ በቆሾ በውጭ ያናገሯቸውም ገብተው አብረው ቁጭ ብለው ረጅም ሰዓት አሳልፈው ስልክ ለምሳሌ የኛ ኃላፊ ኮሚሽነራችን አቅሙ ካላቸው ቤተሰብ ካላቸው እስከ ውጭ ድረስ እንዲደውሉ ነው ይፈቀደላቸው እንኳን አገር ውስጥ ይቀርና ማለት ነው ምንጊዜም ታራሚና አባኛ ፖሊስ አባላቶች አንድ ላይ ነው ስለዚህ እነሱ መሃላቸው የነበረው ችግሮቹ ቀርፈን እንደ ወራጅና ቤተሰብ አመለካከት እንድኖር ፈጠር ነው እዛ አካባቢ ስለዚህ አሁን ያለንበት ደረጃ 100% የሰብአዊ መብት ተከብሯል ማለት ይቻላል ዛሬ ላይ በክልሉ በሁሉም አካባቢዎች የሰፈነው የሰላም አየርም ሆነ በየአካባቢው የሚመዘገበው የልማት ስኬት በቀላሉ የመጣ ሳይሆን ቀንና ሌት በተሰራ ስራ ነው የለውጡ አመራር ቁርጠኝነትና የህዝቡ ሰላም ፍላጎት ደግሞ ትልቁን ድርሻ ይይዛል ወደ አመራር በመጣንበት በመጀመሪያ ወር እነዚህ የታጠቁ ኃይሎችን ኦብነግ አንዱ ነው የታጠቀ ክልል ውስጥ ሲንቀሳቀስ የነበረውን ኃይል በሰላም ድርድር ወደ አገር ቤት እንዲገባ በፌደራል መንግስት ድጋፍ ማለት ነው ወደ አገር ቤት እንዲገባ ማድረግ ዋናው ስራ ነበር እሱ ከተሰራ በኋላ እንደገና ደግሞ በካምሌ 28 ጋር በተያያዘ የብሔር ግጭቶች ብሔርና የሃይማኖት መልክ ያላቸው ግጭቶች ክልል ውስጥ ተፈጥሮ ስለነበር ያንን ጉዳይ መፍትሄ መስጠት የተፈናቀሉ ሰዎችን ማቋቋም ተበላሽቶ የነበሩ የወንድማማችነትና እህትማማችነት ስሜቶችን መልሶ የመገንባት የማስተማር ስራዎች ተሰርቷል በዚህ ክልል ለምሳሌ የጥምቀትን በዓል መጣ በትታዘብ እዚህ የታገር ነው ያለ ነው ምንም ሌላ የተለየ ሰው በሌለበት የተለየ ሃይማኖት ተከታይ በሌለበት አካባቢ ነው ያለ ነው ወይስ እዚህ ነው ብለህ መታየበት ምን ተታነጻጽርበት መታደንቅበት ሂደት ነው ያለው እነሱን ስናከብርኛ ጠይቀናቸው አይደለም የሚመጡ እኛ አንድ ብርም የማንሰጣቸው ከሰላምታ በቀር የማንሰጣቸው ጠባቂዎች ለየት ቀን እንደኛ ከዘበኞች ጋር አብረው ይጠብቃሉ وحي من اسبدلكو انتو الدعاي دي حق ان بدل لي لهدو واحد تلا دعاوم حد كسو توس وحق اللهم ساكا عاو ها واحد بن عادمة وتكعب سنة يسا ما تشيرو هذو اني يدا دك كدرو بتعام كونجو يتشارل سلام نو እንደፈለ ገን ወጥተን እንደፈለ ገን እንገባለን ከበህረሰቦችም አብረን እንኖራለን አብረን በላለን አብረን እንጠጣለን ምንም አይነት ችግር የለም አልহামዱሊላህ ደዋ ሁሉ ወርተ ደዋ ደዋ አሰል ወአ አደለ ግሊች ደዋ ሱዓና ኢንሰላም መርከ ነባዱ ኢስታ ማት ወድረም ከመሽ ወመርሃያል ايه وحي هوري لو سمرت عيد وبي رمت واحد من الكلمه شو هي معناها هسه واحد وصلنا نودع اساس وعندي نبض لو وريد واحد وبي كثير حتى انا نبض واحد وبي بقص بقل وي عيد ماشي ماشي دونت مريتا شو دونت ثلاثه فرمتاش ولا ذاك اقنا ما هذا مركا تاكلين وحان كان الدوله هذا المكان الحمد لله وكان عليه وضع ثاني عمل زي زي ثاني وخلاص مركا ان شاء الله على الله انا مش انت زي بدل አሁን በአሁኑ ሰዓት ጅጅጋ በጣም ከምንም በላይ የተሻለ ነገር ነው ያለው ጥሩ ነገር ነው ያለው አብሮነት ነው ያለው ሰላም ነው ያለው ሀዳይ ነቆተ አማንከ ዳትከ damaan la wada siiyay hayaal kamida amaanka waxa kamida musuulada waad aragtay cid cid kasta ayaa wax ka sheegay waan iska qoslaya cid loo qabanayo iyo cid lagu xiraya ama iyo cid loo xiraya midna ma jirto tii kale maxay ahay qof qurbaha jooga yaa cabanayo wax soo sheegay yaa la dhasho yaa aan u ahaaba loo oranayo habsi kulli بدل كل يمد وحي كدم بي كبع مقالده سي حولي ابو اوكو معي هو اسمه بدل كل يمد
በአሁኑ ሰዓት በሶማሌ ክልል ውስጥ ያለምንም አጃቢ ያለምንም ሰዓት ላፊ ህዝቡ እንደፈለገ ገብቶ መውጣት የሚችልበት ሁኔታና ጥሩ የሆነ የነጻነት ፍይታ የተሰማበት ደረጃ ላይ ይገኛል። አሁን ላይ ሶማሌ ክልል የተመዘገበው አይነተ ብዙ ስኬት ለውጥ መጥቷል ብሎ ከመግለጽ በላይ ነው። በአካባቢው የሰላም አየር መንፈስ ከጀመረ አመታትን ማስቆጠር ጀምሯልና እንደ ሀገርም ሆነ እንደ ክልል የመጣው ለውጥ ከመልማት ይልቅ ወደ መጥፋት የተቃረቡ ከተማና ህዝቦችን ታድጓል። በኩልነት በወንድማማችነት በመቻቻል ላይ ተመረኮዙ እሴቶችን ለማስፋፋት የሚሰራ አመራር ከወረዳ ጀምሮ ከቀበሌ ጀምሮ እስከ ክልል ደረጃ ስለተዋቀሩና የሰው መረጣው የአመራር መረጣው ጥሩ ስለነበር በአንድ ጊዜ ህዝቡን የነበረው ስሜት ጋር ሆኖ በአንዴ የነበሩ ችግሮች እንዲቀረፉ አስችሏል። ቀድና ሌሊት ከተለያዩ የህብረተሰብ ክፍሎች ጋር ውይይቶች ተደርጓል። በዋናነት ግን የአመራሩና የህዝቡ ቁርጠኛ መሆን አሁን ያለውን ሁኔታ አስገኝቷል ማለት ይችላል። ይህ አካባቢ የሚመራው በብስለት በማስተዋል አርቆ ማሰብ በዚህ አሁን በጸጥታው አካባቢ የሚመደቡ ሰዎች የሚያዳምጡ የሚሰሙ ሲጠሯቸው የሚመጡ ሌሊትም በተደውል ያነሳሉ። ፖሊስ ኮሚሽን ብትል ጸጥታ ዘርፍ ብትል ልዩ ኃይል ብትል ሁሉም ወጣቶቹ ትንሽ እንት በለመልመለን በብለን ፖሊስ መሆን ይችላሉ ወይም እንደዚህ ማገዝ ይችላሉ ስንሰጥ እየቀጠሩ የገቡ ነው። የብሔር ተጽዕኖ የለውም ይምጡ ተብሎ ትምህርት ደረጃቸው ተጠቆ ምናምን ገብተዋል አስገብተናል ስራም እንዲሰጥ አስደርገናል። ይህንን እኮ ያደረገው ክልላችን ሰላም ስለሆነ በሰላሙን በኩል እንዲሰሩ ስለተፈለገ ነው። እና እኛም ሰላም ስለምንፈልግ ሁላችንም ከክልሉ ጎን ነን። በሶማሌ ክልል የመጣው የአመራር ለውጥ በክልሉ ለመጣው ለውጥ ትልቅ አስተዋጽኦ አበርክቷል። የክልሉ አመራር በሀገራዊ እይታ ክልሉን የሚመሩ በመሆናቸው በሀገራዊ ማንነትና በብሔር ማንነት መካከል ሚዛን ጠብቀው የሚሄዱ በመሆናቸው ለዜጎች ሰብአዊና ዲሞክራሲያዊ መብቶች መከበር ከልብ የሚያምኑና በቁርጠኝነት የሚንቀሳቀሱ በመሆናቸው ጠንካራ ክልላዊ መንግስት ለማቋቋም ሰፊ ጥረት በመደረጉ ክልሉን በአመራር በአደረጃጀት በአሰራር ለማጠናከር ሰፊ ስራ በመሰራቱ ከፍተኛ የሆኑ ማህበራዊ ኢኮኖሚያዊ ፖለቲካዊ ለውጦች መጥተዋል። ይህም የሆነው ሀገራዊ ለውጡ እና አጠቃላይ እንደ ሀገር ሲተገበሩ የነበሩ የሪፎርም እርምጃውን ትልቅ አስተዋጽኦ አበርክቷል። በኢኮኖሚው ዘርፍ በጀመሪያ ሁለት አመታት ላይ በተለይም ብዙ ፕሮጀክቶች ተጀምሯል። የለውጡ ሁለት አመታት ላይ በውሃ በትምህርት በጤና እንዲሁም በመንገዶች ላይ አራት ሁለት ትኩረት አድርገን ብዙ ለውጦች መጥቷል። ለምሳሌ ያህል በመጀመሪያ ሁለት አመታት ከ500 በላይ አንደኛና ሁለተኛ ደረጃ ትምህርቶች ተገንብቷል። ከነዚህ ውስጥ ወደ 89-90 አካባቢ የሁለተኛ ደረጃ ትምህርት ቤቶች ነበሩ። እንግዲህ የትምህርት ተደራሽነትን ለማስፋፋት ማለት ነው። ምንም እንኳን የጥራቱ ሁኔታ እንደምታውቀው አሁንም ብዙ ስራ የሚያስፈልግ ቢሆንም በጤናው ዘርፍ ክልላችን ባለፉት 30 ዓመታት የነበሩት 9 ሆስፒታሎች ናቸው። በለውጡ አመታት ባለፉት 4 አመታት ያውም በመጀመሪያው 2 አመት ተጨማሪ 9 ሆስፒታሎች ተሰርተዋል። ያ ማለት በክልላችን ከሚገኙት 18 ሆስፒታሎች መካከል 9 የተሰሩት ወይም 50% ባለፉት 4 አመታት ማለት ነው። በመሰረተ ልማት በመንገድ ብንወስድ ክልሉ በጣም ሰፊ ነው። በመንገድ ምክንያት ዜጎች በከፍተኛ ደረጃ ሲቸገሩ ነበር።
የክልሉንም የኢኮኖሚ አቅም የሀገር አቅም እንዲሆን ከማድረግ አኳያ እንቅፋት ነበር የመንገድ ችግር። ሶ በክልሉ አቅም የፌደራል መንግስትም ተገቢውን ትኩረት ሰጥቶ የተለያዩ የመንገድ ፕሮጀክቶች ተሰርቷል። የውሃን ሽፋን በተመለከተ በክልሉ የነበረው የውሃ ሽፋን በከፍተኛ ደረጃ ተሻሽሏል። አይ ቲንክ 260 በላይ የውሃ ጉድጓዶች ጥልቅ ውሃ ጉድጓዶች ተቆፍረዋል። እነኚህ ክልሉ ውስጥ ካሉ የውሃ ጉድጓዶች ወደ 35% ይሆናሉ። 4-5 የሚሆኑ የመለስተኛ ግድቦች ተሰርቷል። ብዙ መንደሮችን የሚያካልል የውሃ ዝርጋታም ተሰርቷል። magalada guday intuu isbeddel ku dhacay 4 sano iyo barka waxyaabaha laga sameeyay hadda ka taabanno waxyaabaha ugu waaweyn waxa kamida mashruucan jirinta in hadda taaganyahay oo la bilaabay intuu isbeddel ku dhacay haddana laga faa'iideysanayo markii hore tan ii taagnay aanu kala wado fidina barut investmentna aanu yaallut ay ganaayo አሁን ሰው መጥቶ ከሌላ ክልል ራሱ ከኢትዮጵያ ውስጥ መጥቶ ከውጭ ሀገር መጥቶ የሸሹት ተመልሶ እየሰራት ነው ያሉት። ስለዚህ በጣም ለውጥ ነው ያሉት። ስለዚህ በአሁን ሰዓት ላይ ጅግጅጋ ከተማ ምንም ስታ ችግር የለም፣ ሰላም ናት። መርካ شعبك وعلاها يوطلت الضار مياه إلهي أيائي كلاوت موهلا واناو يمنقستات جن تقلتي هونو يه تلك كلل سفي هزبي هذا كلل كتورنت أو دمانت وطو يلمات كتنان دي هون راسون جلو ليلوج كلوج ماك غزن دي جل سفي هي بوليتيكا እና የኢኮኖሚ ስራዎች ተሰርተዋል። ባለፉት 4 ዓመታት ተኩል በሶማሌ ክልል አካባቢ ብቁ አመራሮች እና በአገር አቀፍ ደረጃ በፌዴራል ተቋማት ደረጃ ሶማሌ ክልል ጥሩ ውክልና እንዲያገኝ አቅም ያላቸው ወጣቶች እና የተማሩ አመራሮችን ማፍራት ችለናል። meeshan hadda aan ku sugannahay waa iskaashatada anagii beertaydi weeyaan waxa ka beeran galley waxa ka beeran sisin waxa ka beeran calafka xoolaha sidan waa garabka anaga waa shacabana laga sii xaqiisa inuu baarista anaga shacabka qayb baan ku leenahay xilli baaristuna xagga ayga aan soo maray dhinaca beerta cabeele halka waxay noloshaydi waxay socotaba inaan shan tan igta yey gaadhay inaan beero kolka laba qajiya iyo saddex imaada inaan noloshayda wax uga bedelo ma rabaa xaaska xaaska iga hoose korka soo qaado
ባለፉት ሁለት አመታት ደግሞ በተለየ ሁኔታ ትኩረት ተሰጥቶ የተሰራው እርሻው ላይ ነው። በእርሻው ዘርፍ በተለይ ስንዴ፣ በቆሎ፣ ማሽላ እና የተለያዩ ፍራፍሬዎች ላይ ህዝቡ እንዲያመርት ብዙ ድጋፍ ተደርጓል። ብዙ የውሃ ፓምፖች እና ትራክተሮች ለህዝብ ተከፋፍሏል። በመንግስት በኩል ድጋፍ ተደርጎ በአጠቃላይ በክልላችን ይታረስ የነበረው 450 ሺህ አካባቢ ሄክታር ነበር። አምና ይሄ ወደ 800 ሺህ በላይ ሄክታር፣ ወደ 870 ሺህ ሄክታር መታረስ ተችሏል። noloshada waxa ku soo kordhay haddii xilligii hore abaara dhicay abaaraha dhaca anagoo dadada iyo dunida ba jaad baa fasdan dhicay baxtiga waxba naga badan jiray laakiin hadda waxaan fahanay ka dad ahaan iyo ka dunida ahaanba inaan beertanada ku tirsanaano wax ka soo saarno way noloshaanu meedan abaara waxa weeyaan dhulka ay waraabiyo waa 2000 hektar 2000 hektar waxa lagu talagalay qorshe wuxuu ahaa 2000 oo qoys oo qoyskiiba hal hektar in la siiyo ee 1500 noloshanadu waagii hore waxa maana ka fahmin laakiin hadda noloshanadu way fiican tahay yaadi ee bulshada isu dhegaysay marka dhulkana wuu fiican yahay kastoo shidaal xiliga ku jiro yaad dhulkana wax soo saar leeyahay aad u fiican yahay maasha allah ilaahay baa hadda eer baan ilaahay in mahadcelinayna dhulkana ka wada jiro haddana dadka degan aad wax weydiiso rafaad bay ku jirayeen laakiin maanta waxay fahmeen in la garab joogso iyagu inay wax beertaan bay ku tala galeen maanta noloshoodana ay wax ka bedelaan wax soo saarka dhulka waxaad gelayso aad kala soo baxdeen uu faa'iidada u leeyahayna way fahmeen cid garab joogsato unbay u baahan yihiin keliya marka annagu waxaan u baahannahay iyo dhibaatooyinka jira in dowladdu naga caawido waxay naga taaro nala qabato biyaha naga nadaamiso wadada noo samayso meeshaan ka guuri lahayn wax ka rib basasha umaan barana qajidana waan beeraa timaadka waan beeraa dhulka waxaad ku rido waa wax kuusoo baxaya wax kuusoo baxay maba jirto dhulkaa lagu fiyaa waxaan awoodna saynika basashaaba jirta basashaana dib badan bay leedahay rafaad badan iminkay haatan da waxna way ku haysaa qaybna waa weli የሶማሌ ክልል ሰፊ ለርሻ ምቹ የሆነ መሬት አለው ውሃ አለ ሰውም አለ እነዚህን አገናኝቶ የክልሉን አቅም በሚገባ በመጠቀም ክልሉን ማልማት ለሀገር ልማትም የበክሉን አስተዋጽኦ እንዲያበረክት ማድረግ ከኢትዮጵያ አልፎ ለየጎረቤት ሀገራትም ላይ ተጽዕኖ የሚፈጥር በልማቱ ረገድ እንዲሆን ማድረግ የሚያስችል አቅጣጫ ነው ለመከተል ጥረት የተደረገው ለምሳሌ በስንዴ ከፍተኛ ለውጥ መጥቷል ግን አሁንም ገና አልተነካም ካለው አቅም አኳያ እጅግ ለመሬት እና ሚፈስዋ ዕውቀትና ገንዘብ በማገናኘት የሀገራችንን ልማት እናረጋግጥበት ሶማሌ ሙሉ በሙሉ ራሱን መግቦ ለሌሎች የሚተርፍበትን መንገድ ለማመቻቸት
بتالله كرتين النتيجة من زرامونون يجلسكو لما الله ويسمع لهزب انكوان كتور كام بالنت وللمات كل التغيرات شو انكوان دسالات شو ما تفلقان كل لاتشين كفتنو بإنفستمنت سلام نو سلام يا لبتنو كلو منجست دمو أسفل لاجون دجاف هذا الجلاتشوال سلزورة الجلاتشين متاتشو بتلاقيهم بجبرنا وسектор لاي إنفست ما درج مفلجو إنفستروش عندما تو نبرتات هلن